በገና ዝማሬውን ያቀርቡልን የቅዱስ ያሬድ በገና ማሰልጠኛ ተቋም ተማሪዎችና ባለቤቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን መንግስተ ሰማያትን ያወርስልን። ዝማሬውም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር የተያያዘ ነው። ከብስራት ጽንሰት ልደትን ስደትን ጨምሮ የሚያካትት በዝማሬ እንደዚህ አይነት ቃል መስማት ሌላ የትምህርተ ወንጌል አይነት ነው። መዝሙራት መቆያ ሳይሆኑ ስብከቶች ናቸው፣ ትምህርቶች ናቸው። እና በተለይ ደግሞ በዚህ መልኩ ሲቀናበሩ እና ሲደረሱ መልእክታቸው እጅግ የጣፈጠ ይሆናል። ይህንንም ከመዝሙሩ እንማራለን። አሁን ደግሞ በልዩ ልዩ ጉዳዮች ጥያቄ ተነስቶ ምላሽ የሚሰጥበት የምክራቡ መርሃ ግብር አለ። ይህንን መርሃ ግብር እናቀርብላችኋለን። እንግዶችን ላስተዋውቃችሁ። አባ ገብረ ኪዳን በደቡብ ጎንደር ሀገረ ስብከት
በስቴ ወረዳ በደብረ ሃይማኖት መካነ ኢየሱስ የትርጓሜ ትምህርት ቤት የሐዲሳት መምህር እና የብሉያት ደቀ መዝሙር ናቸው። መምህር ገብረ መድህን በምዕራብ ጎጃም ሀገረ ስብከት ብፁዕ አቡነ ቶማስ መታሰቢያ የመጽሐፍ ትርጓሜ ቤት መምህር ናቸው። በቀኝ ያሉት ዲያቆን ፕሮፌሰር ክብረት መኳንንት በሀገረ ካናዳ ዌስተርን ዩኒቨርሲቲ የኬሚካል ምህንድስና አስተማሪ ናቸው። ወንድማችን አራጋው በባህር ዳር ማዕከል የትምህርትና አገልግሎት መደበኛ አስተባባሪ ነው። እግዚአብሔር ይስጥልን። አባታችንን የምንጠይቃቸው የመጀመሪያው ጥያቄ በአባታችን በቀዳማዊ አዳም ስህተት ያጣነው ክብር ያጣነው ጸጋ አለ። ያ ያጣነው ጸጋ ያጣነው ክብር ያስከተለው ውጤት ምንድነው ብለን ከዛ በተያዘ በዳግማዊ አዳም ጌታችን መድኃኒታችን ኢየሱስ ክርስቶስ ልደትስ ምን አገኘን በሚል ዛሬ በተለይ ልደት በዓል ምክንያት ማድረገን ስለሆነ ያከበርን ያለነው ከዛ ጋር ያያይዘው እንዲመለሱልን ጋብዛለሁ። በአባታችን በቀዳሚ ፍጥረት አዳም ያጣናቸው ጸጋዎች ምንድናቸው የሚለው ብዙ ናቸው። ከእግዚአብሔር ቸርነት ነው የምንጀምረው። እግዚአብሔር ቸርነቱ የሚያስደንቀው የመጀመሪያው መፍጠሩ ነው። መፍጠር ለእግዚአብሔር ቸርነቱ ነው። ቸርነቱ የሚሆነው ከፍጥረት ምንም የሚጠብቀው በቁየት ወይም ጥቅም የለውምና ይሄ ቸርነቱ ነው። ከዚያ በላይ ደግሞ ጠላቱን መፍጠሩ ደግሞ ያስደንቃል። ምክንያቱም ይህ ዓለም በሱ ላይ እንደሚነሳበት አዳምና ሔዋን ሰይጣንም ጭምር ያደረጉት በስላሴ መንግስት ላይ መነሳሳት ነው። እግዚአብሔር ደግሞ አነ ውእቱ ቀናኢ አምላክ ወመስተበቅል፣ እኔ ቀናተኛ አምላክ ነኝ ይላል። እግዚአብሔር መቼስ በውበት አይቀና፣ በሀብት አይቀና፣ ጌትነቱን የሚነካበት አይወድም። ቢሆንም ግን በፍቅሩ ምክንያት በጌትነቱ ላይ የሚነሱትን ጠላቶቹን ፈጠረ። ይህም አልበቃው፣ ይህም ሳይበቃ ደግሞ መልኩን ሰጥቶ ደግሞ ፈጠረ። ሰናያት ዘእይቱ የለቁ ይላቸዋል ቅዱስ ዮሐንስ አፈወርቅ። እግዚአብሔር ለሰው ልጅ ያደረጋቸው ጸጋዎች የማይቆጠሩ በጎነቶች ይባላሉ። እግዚአብሔርን ይላል ቅዱስ ዮሐንስ አፈወርቅ እንኳንስ ባህሪውን ጸጋውን እንኳን ሊደርስበት የሚችል የለ ብሎ ይነገራል። እንኳንስ ባህሪውን የአንድን መልአክ ባህሪ ማወቅ አይቻልም ካለ በኋላ እንኳንስ የመልአክን ባህሪ እግዚአብሔር ለሰው ያደረገውን ጸጋ እንኳን መቁጠር የሚችል የለም ይላል። ለዚህ ማስረጃ እንድነግርህ ከፈለግ ይላል ዛይን ሬ ወዝን ይሰማ ውስጥ ልበሰብ ዘይተ ሀለ ያለውን የጳውሎስን እነግርሃለሁ። እግዚአብሔር የሚሰጠን ጸጋ እንዴት ያለ ነው ካልከኝ ይላል አይን ያላየው ጆሮ ያልሰማው ልብ ያላሰበው ይባላል እንጂ አይተነተንም። ስለዚህ አለ እንዲህም ደግሞ ይህንን ይዞ ቅዱስ ዮሐንስ አፈወርቅ የጳውሎስ የቅዱስ ጳውሎስን ይዞ ሲተረጉም ምንድን ነው የሚለው ደግሞ መንግስተ ሰማያት እንዴት ያለች ናት አትበለኝ፣ የምትለኝ ከሆነ መልሱን ስማ። መንግስተ ሰማያት እንዲህ ትመስላለች እንዳልንህማ እሷን የመሰለች ሌላ መንግስተ ሰማያት መኖር አለባት ይላል። ስለዚህ የለም ማለት ነው። ስለዚህ እንዴት ሊነገር ይችላል? ስለዚህ የእግዚአብሔር ጸጋው እንኳን አይታወቅም። መልኩን እንዴት ሊሰጥ ቻለ? ይሄ የሚያስደንቅ ናሁቶ ለገባሬ ሰናያት በምትል አጭር ቃል ቅዳሴ ላይ የምትጠቀልለው ለዚህ ነው። ለእኛ በጎ ነገርን ያደረገ እግዚአብሔር እናመሰግነዋለን። በዚች የታሰረች ናት። ይህንን አደረገ፣ መልኩን ሰጠ። ስለዚህ ይህን መልኩን ተሰጠ። አዳም ያጣው የመጀመሪያ መልኩን ነው። ይሄ መልክ ምንድን ነው? የጠቢብነት መልክ፣ የንጉስነት መልክ፣ የህያውነት መልክ አለ። እነዚህ መልኮች ተሰጥተውታል። ትዝ ይለን እንደሆነ ለቄሳር ግብር መክፈል ይገባል አይገባም ብለው አይሁድ ሲጠይቁት ጌታ የመለሰው መልስ አንድ ነበር። ዲናሩን አሳዩኝ አለ። ሲያሳዩት ምንድን አላቸው? ዘመኑ ውእቱ መልክዑ ወመጽሐፉ፣ ይህ በዲናሩ ላይ የተሳለው ስዕል የማን ነው ሲሉት፣ የቄሳር። የቄሳር ለቄሳር ስጡ፣ የእግዚአብሔር ለእግዚአብሔር። አሁን ብዙ ጊዜ እኛ ለሳንቲም መቀስቀሻ ነው የምንጠቀማት። ይችን ሌላ እጅግ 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 ረቂቅ ምስጢር ነው ያለው። ምንም የማይገናኝ እኮ ነው። እንዲያውም በቅርብ ጊዜ የአንድ ሀገር መሪ በዓለም ውስጥ ግብር ሲቀሰቅሱበት ነበር፣ በዚህ ቃል ማለት ነው። ግን የማይገናኝ እኮ ነው። ስለዚህ ምንድን ነው ፍቹ ታዲያ?
የእግዚአብሔርን የእግዚአብሔር የቄሳርን ለቄሳር ቄሳር የተባለ ሰይጣን ነው። የሰይጣንን መልክ ለሰይጣን ተውለት፣ ለዚያ ሰይጣን ይበቃዋል። እናንተ ግን የእኔ መልክ ናችሁና ለእኔ ሁኑ ነው እያላቸው የነበረው። እሱ ግን ቅዱስ ቄርሎስ እንዲህ ብሎ ነው የሚተረጉመው፣ እናንተ የእኔ መልክ ናችሁ፣ ያን መልክ ይዛችሁ። ለዚህ ነው ርቱ ሃይማኖት ምን ይላል? ሰይጣን ከአንተ እንዲርቅ ከፈለግ ገንዘቡን መልስለት ይላል። የጨቅጫቃን ሰው ምንም መመልስ ነው የሚገባው? ገንዘቡን አይደለም። ስለዚህ ማልዳም መጥቶ ሳንቲሜን፣ ጧትም መጥቶ ሳንቲሜን ካለ መመለስ ነው ገንዘቡን። ስለዚህ ሰይጣን የእሱ የሆነን ዘፈኑን፣ ተንኮሉን፣ ምኑን ይዝሃል፣ ወርውረህ ጣልለት። ከዚያ ገንዘቡን ስለመለስክለት ብድር የለብም፣ ይሸሻል ከአንተ። ገንዘቡን እያለን የሚመጣው ነው። ስለዚህ መልክ፣ ይሄ መልክ ሰጥቶናል እግዚአብሔር። ለዚህ ነው ቀዳሚሰ ወሃበነ አርአያሁ ክብርተ ወደሃሪሰ ነሳ ምንድን ነው የሚለው? ህላዌነ ህስርተ ነው የሚለው። መጀመሪያ የከበረች መልኩን ሰጠን፣ በኋላ ግን ጎስቋላ ባህሪያችን ነሳ ይላል ቅዱስ ጎርጎሪዎስ ማለት ነው። ስለዚህ ያቺ መልኩ ሰጠን፣ ይቺን መልኩን አጣን ማለት ቅዱስ ጎርጎሪዎስ ዘኑሲስ እንደሚተረጉምልን ሙጥጥ ብላ ከአዳም ጠፋች ማለት አይደለም፣ ዛገችበት ማለት ነው። ዛገችበት፣ በኃጢአት ባህር ዋኘች። ያቺ መልክ ስራ መስራት አቃታት፣ ተዳፈነች። ይህንን አፈጳዚዮን ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ላይ ካሳ ይልቅ አይሻል የነበረ አዳም ይላል። ካሳ ይልቅ የማይሻል ምንድን ነው? ካሳ ይልቅ ማለት አሳ ባህር ውስጥ ሆኖ የፈለገውን ያህል ቢዘል ድምፁ ሊሰማ አይችልም። ለምን? ባህሩ አዳፍኖታል። በኃጢአት ባህር ተዳፍኖ ነበርና የሰው ልጅ ጸሎቱ አይሰማ ሆነ፣ መሰማት አቃተው። ንጽህናው፣ ቅድስናው ጎልታ ፈንድቃ ጽድልት ብሪቱና መውጣት አቃታት። ለዚህ ነው ጽድቅነሰ ኮነ ከመጸርቀ ትክቶ፣ ጽድቃችን እንደ መርገም ጨርቅ ሆነ የተባለች ይች ናት። በዚህ ተዳፍናለችና አቃታት። ምቹ ሁኔታ ስንዴ እንድታፈራ ምቹ ሁኔታ መፈጠር እንዲገባላት ይቺ አርአያ እግዚአብሔር፣ አርአያ እግዚአብሔር በእግዚአብሔር መልክ የተፈጠራት ፍጥረት ይቺ ጽድቅን እንድትሰራ ጽድልት ሆና ፈንድቃ እንድትወጣ ስራ፣ የአካል ንጽህና፣ አይምሮ ጠባይ ያስፈልጋታል። ይሄ ጎሰቆለ የአዳም ባህሪ። ይህንን አባቶቻችን ሲተረጉሙ መዝሙር 50 ላይ እንዲህ የሚል ቃል አለ፣ አድህነኒ እምደም እግዚአብሔር አምላከ መድኃኒቴ፣ የመድኃኒቴ የደህንነቴ አምላክ እግዚአብሔር ሆይ ከደም አድነኝ ይላል። ከደም አድነኝ። ይህንን ሲተረጉሙት አበው ምንድን ነው የሚለው? በጣም ብዙ ትርጉም አለው። እንግዲህ እኔን ደም አፍሳሽ አታድርገኝ ነው፣ የእኔን ደም ከሚያፈሱም ሰውረኝ ይሆናል። ወደ ያስኩት ርስ ስመጣ ግን የጸበለስን ደም አፍስሼ ከመጣብኝ መርገም አድነኝ ነው። ይቺ የምእመን ጩኸት ናት። ያቺ በዚያች ምክንያት ሰው ሁሉ ተገዛ፣ ባህሪው ተገዛ፣ ባህሪው ጎሰቆለበት። ኩነኔ ኃጢአት ማዕዱ ብእሲ ወፅያ ሁሉ ተቀስፈ ባቲ አለ ቅዱስ ጳውሎስ። የኃጢአት በትር ከአንድ ካዳም የኃጢአት ጨንገር ከአንድ ካዳም ጉንድ ተቆርጣ ከአንድ ግንድ የተቆረጠች በትር ብዙ በግ እንደሚነዳባት በዚያች ኃጢአት ዓለም ሁሉ ተነዳባት፣ ዓለም ሁሉ ተያዘባት ብሎ ይናገራል። ስለዚህ መልክ አጣ። ይቺ መልክ ናት እንግዲህ የገዥነት። ስለዚህ ሰው ንጉሥ ነበር አላወቀም የተባለ ይሄ ነበረ ማለት ነው። እዚህ የገዥነት አሁን ለምሳሌ ዛሬ እንደምታዩት በመንኮራኩር መምጠቅ ባክቴሪያን እንኳን እስከ ማየት የደረሰ ርቀት፣ ጨረቃ ላይም ይደናል ተብሏል። እሱን እንኳን በጣም አስቸጋሪ ነው። የሁሉ ዞሮ ዞሮ የሁሉ መምጠቅ ምድርን ግዟት በምትለው ኃይለ ቃል የተሰጠች ናት። ምድርን ሹመት ናት። ይቺ ሹመትን አጥቶ ባሪያ ሆነ፣ ራሱን ለሚገዙት አስገዛ ይላል ቅዱስ አትናቴዎስ። ለሚገዙት ራሱን አስገዛ። እንዲህ ያለው መልኩን አጣ። ንጉሥ ነበር፣ ምድርና ሰማዩን መግዛት አቃተው። ስዒን የምትባለው ነገሽ መጣች። አቅመቢስ የምትባለው ማለት አቅመቢስነት መጣች ማለት ነው። ከዛ ሁለተኛው ደግሞ የመጣው ምንድን ነው? ጠቢብነቱን አጣ። ሰው ሰነፍ ሆነ፣ አላዋቂ ሆነ፣ እውቀትን አጣ። የእውቀት መጨረሻው ማን ነው? ማንን ማወቅ ነው? ማንን ማወቅ ነው? እግዚአብሔርን ማወቅ። እግዚአብሔርን ጨርሶ ማወቅ ነው እንዴ? እግዚአብሔርን ጨርሶ አይታወቅ። እግዚአብሔርን የሚያውቀው ማን ነው? እግዚአብሔር ነው የሚያውቀው። እግዚአብሔርን የሚያውቀው እግዚአብሔር ነው። አልቦ ዘይአምሮ ለአብ ዘይንበለ ወልድ ወአልቦ ዘይአምሮ ለወልድ ዘይንበለ አብ፣ ማቴዎስ ወንጌል ምዕራፍ 11 ላይ
አብን የሚያውቀው ወልድ ነው፣ ወልድንም የሚያውቀው አብ ነው። እኛስ ማወቅ የለብንም እንዴ? እኛስ ማወቅ የለብንም ካላችሁኝ ይላል ደግሞ ቅዱስ ኤጲፋኒዮስ ይሄን ይዞ፣ መቼስ ውቅያኖስን ጠጥቼ ባልጨርሰው ለጥም ያህል መጠጣት የለብኝም እንዴ? ፀሐይን ሙቄ ባልጨርሰው ለብርድ ያህል መሞቅ የለብኝም እንዴ ይላል። እግዚአብሔርንም ጨርሼ ባላውቀው ለልጅነት ያክል አውቀዋለሁ ይላል። ባህሪውን ግን ጨርሶ ማወቅ አይቻልም። ያችንም ቢሆን ለልጅነት ያክል እንኳን የሚያውቃትን እውቀቱን አጣትና ለግንድም ለወንዝም ለፀሐይም መስገድ መጣ። ይህንን ይዝና ቅዱስ ጎርጎርዮስ ገባሬ መንክራት ተረጉሞ ሃይማኖተ አበው ላይ ምን ይላል? ፀሐይ እስከሚወጣ ድረስ የግንዱ ጎማዳ ሁሉ ሰው እየመሰለ ያስደነግጣል ይላል። ክርስቶስ እስኪገለጥ ድረስ ወንዙም አምላክ ነኝ ሲል ሰነበተ ማለት ነው። ወንዙም አምላክ ነኝ፣ ተራራውም አምላክ ነኝ ጠገበ ማለት ነው። ይሄ ነው፣ ይሄ እውቀት ጠፋ። ለዚህ ነው ቅዱስ ዮሐንስ አፈወርቅ አንደኛው ድርሳኑ ላይ ዕብራውያንን በተረጎመበት ድርሳኑ ንይነሰ መሲሐውያን ናይመር ዘይበቋነ ወዘይበቋነ፣ እኛ ክርስቶሳውያን የሚረባንን ከማይረባንን ለይተን በማወቃችን እንታወቃለን ይላል። ይችን እውቀት ጠፋች። ሌላኛው የመጣብን ያጣነው መልካችን ምንድን ነው ከተባለ የሕያውነት መልክ ነው። ሕያውነት ሞተ፣ ሰው ሕያው ሆኖ ተፈጠረ፣ ሙት ሆነ። እነዚህ ሞት ሰለጠነበት፣ ኃጢአት ሰለጠነበት። መልሼ ሌሎችንም ጨምሮ ለማቅረብ ያክል ለማሳጠሬ፣ ታሰረ፣ ሰው ታሰረ፣ ሰው ታሰረ፣ ሰው ታመመ፣ ሰው ጨለመበት፣ እነዚህ ችግሮች ደረሱበት። ሰው ተራበ፣ ሰው ተጠማ፣ ሰው ባሪያ ሆነ፣ እነዚህ ችግሮች ደረሱበት። ከዚያ በኋላ ምን ሆነ? ትንቢት ተነገረ። እሾህ አሜከላ በቀሉበት፣ ደውያት ፍትወታት እኩያት ሶከ ወአሜከላ ለይውቅሉከ፣ እሾህና አሜከላ ይብቀሉብ ተባለ። ምድርም የተረገመች ይሁን፣ ምድር የተባለ የኛው ልቡና ነው። ልቡና የተረገመ ይሁን፣ ኃጢአት ይብቀልበት ተባለ። ዝሙት ሰለጠነብን፣ የኃጢአት እሾህ በቀለብን፣ ኃጢአት አሰረን፣ ሞትን፣ ታመም ታሰር፣ ተራብ፣ ተጠማን፣ ባሪያ ሆን። ምን ያህል ጉድ እንደተሸከምን አስቡት። ይህ ሁሉ በሰው ልጅ ላይ ደረሰበት። ሌላው ደግሞ ነዳ የሆን ባዶ፣ ምንም የሌለን ማለት ነው። ምንም የሌለን ራቁታችን ሆን፣ ባለጸጋው ድሃ ሆነ። አሁን እንግዲህ እንስማ። ስለዚህ ምን መሆን አለብንበት? ይህንን ባለጸግነት ለማቅረብ ምንድን ነው? ይህንን ባለጸግነት ለመመለስ ትልቅ ጸሎት መቅረብ አለበት። ትልቅ ጸሎትና ትልቅ መስዋዕት መቅረብ አለበት። ይህንን ደግሞ ለማድረግ ደግሞ እግዚአብሔር ኃጢአት የሌለበት መስዋዕት ይፈልጋል። ኃጢአት የሌለበት ደግሞ ማን ሊገኝ ይችላል? ይህን ማን ያድርገው? ራሱ መምጣት አለበት። ሁሉን የሚቻል መልአክ እንዳይልክ ባህሪያቸው አይደለም። ስለዚህ መምጣት ራሱ መምጣት አለበት። ስለዚህ ሰዋኢ ተሰዋኢ ተወካፌ መስዋዕት ምስለ አውሆ መንፈስ ቅዱስ፣ ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ ሆኖ ሊቀድሰን የሚቻለው ምንድን ነው? ውእቱሰ ገብረ በዘያነጽ ኃጣውኢነ በአካለ ህላዌሁ ይላል ዕብራውያን ምዕራፍ አንድ ላይ ቅዱስ ጳውሎስ። እኛን የሚያነጻበትን ስራ በአካሉ ሰራ ይላል። በአካሉ አሰጭ ሆኖ ሳይሆን ራሱ ማለት ነው። በካሊነቱ ይህን ሊያደርግ ኢየሱስ ክርስቶስ ቅድም መምህር እንደነገሯችሁ እንዘይ አርቅም መንበረ ስብሐቲሁ፣ ከሰማይ መንበሩ ሳይጎድል በሰማያት እንዘሃሎ በመዝራእተ እሙ ለሊሁ ይጽያ እንደ በኪሩቤል ወይ ሰርር በክነፈ ነፋስ፣ እናቱ ታቅፈው ሳለ በኪሩቤል ጀርባ ላይ እየተመሰገነ ነበር። እንዲያ ሆኖ መድኃኒታችን ኢየሱስ ክርስቶስ መጣ። ሲመጣ ምን ተመለሰልን ነው ባጭሩ? ሲመጣ የመጣ ወደ ማን ነው? ፈቂዶ ይፈውስ ትዝምደ ሰብ ተገምረ በማኅፀነ ድንግል ታቢዮ ለኩሉ ኃይል እለ በሰማያት ማኅደር፣ ትምህርተ ኅቡዓት ነው። ሰውን ሊፈውስ ብሎ ወደ ድንግል ማርያም መጣ የሚለው እኔ ይደንቀኛል ሁልጊዜም። ሰውን ልፈውስ ብሎ ወደ ድንግል ማርያም መጣ፣ ሰውም ልፈወስ ብሎ ወደ እሷ ሄዳል ማለት ነው። ሰውን ልፈውስ ሲል ቀጥታ ወደ እሷ ነው የመጣው። መጣ ውበቷ አረቶታልና ማለት ነው። ሐወፀ እግዚአብሔርም ሰማይ፣ እግዚአብሔር ከሰማይ ሆኖ ተመለከተ። ኩሉ አርአየ ወኅቡር አለው አልቦ ዘይገብራ ለሰናይት ወኢ አሐዱ እምኔሆሙ፣ አንድም ጽድቅን የሚሰራ የለም። ስለዚህ ይሄ ንጽህና በእግዚአብሔር ፊት ቀረበና ሞገስን አገኘ። የድንግል ማርያም ሞገስ እግዚአብሔርን ስቧ መጣው ማለት ነው። እግዚአብሔርን ስቧ መጣው፣ ከእሷ ንጹህ ሆኖ መጣ፣ እሷም ተሸከመችው። መቼስ በዚህ ዓለም ከባዱ ነገር ንጹህ መሆን ነው። እግዚአብሔር ከባድን ነገር ለመሸከም እንዲያውን ንገራችሁ፣ የአምስት ዓመት ልጅ መቶ ኩንታል ጤፍ ሊሸከም አይችልም። ለጽኑ ሸክም ጽኑ ጉልበት ያስፈልገዋል። እግዚአብሔርን ለመሸከም የሚያበቃ ጉልበት ደግሞ ንጽህና ነው።
ይሄን አድርጋ የተገኘች እመቤታችን ናት። ስለዚህም ተሸከመችው። ስለዚህ የክብር መብረቅ በሰው ልጆች ማህፀን ተወሰነ ማለት ነው። ሳትና በረር ተስማምተው ኖሩ። ይሄን ሆነ በሷ ተመጸነ ሳይጎድል መጣ ተጸነሰ። ያን ጊዜ ምን አደረገ? ባህሪያችን ነፃ አወጣው። የመጀመሪያ ባህሪያችን ይሄንን ነብዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 8 ቁጥር 2 ላይ እንዲህ ይላል፣ አንዲት ሴት ልትወልድ ተቃረባ አየው፣ ያችም ሴት ወለደች። ሲወለድም መልአከ እግዚአብሔር መጥቶ የዚህን ህፃን ስም እንዲህ ብለህ ጥራዋለኝ አለ፣ ፍጡነ ማይርክ ወሩፀ ጼው፣ ፈጥነህ ማርክ ሩጠህም ዝረፍ በለው አለኝ ይላል። እንዲህ ያለ ስም ያስደነግጣል አይደል? ይሄ አማርኛው መጽሐፍ ቅዱስ የእናንተ ሞባይል ላይ ያለው ምርኮ ቸኮለ ብዝበዛ ፈጠነ ይለዋል። ዙሮ ዙሮ ችግር የለም፣ በሁለቱም አንጣለን፣ ይፈታል። ዋናው ፍቹ ነው። ምርኮ ቸኮለ ብዝበዛ ፈጠነ አለው። ምን ቸኮለ ነው የሚለው? ብዝበዛ ምን አለ? ፈጠነ አለው። ምንድን ነው ይሄ ምርኮ ቸኮለ? የሰው ስም ነው። እንደዚህ ያለ ስም ብትሰሙ ትደነግጣላችሁ አይደል? ይህ የክርስቶስ ስም ነው። ለክርስቶስ ምርኮ ቸኮለ ምንድን ነው? ነው ምርኮ ቸኮለ የሚለው ክርስቶስ የክርስቶስን መገለጥ ሰው ብቻ ሳይሆን ራሱ ይጓጓለት ነበር። ምክንያቱም የተጠማ ሊጠጣ እንደሚቸኩል እግዚአብሔር ለምሕረት ይቸኩላልና፣ የተራበ ሊበላ እንደሚቸኩል እግዚአብሔር ለምሕረት ይቸኩላል። ወይ ፈቅድ ምክንያተ ለድኅን፣ ሰውን ለማዳን ምክንያት ይሻልና። ይህንን ጠቢቡ ሰሎሞን ሲገልጸው መኃልየ መኃልይ ዘሰሎሞን ላይ ወልድ ሁዬ መጽአን ዘይ ቀንጽ ማእከለ አድባር ወይ አንበሰብስ በዲበ አውግር፣ ልጅ ወንድሜ በተራሮች ላይ መር እያለ መጣ ይላል። ወንድሜ በተራሮች ላይ ምን እያለ መጣ ነው የሚለው? መር እያለ። ይሄ ክርስቶስ ነው። መር ተራሮች ነቢያት ነው። በነቢያት ላይ እየቸኮለ መጣ። ችኮላው ምንድን ነው? እንዲያው ለስድስት ወር እንኳን መጣው እያለ ዮሐንስ መጥምቅን ላከ። ዝም ብሎ አይመጣም ነበር? ለማዳን ችኮላ ስላለው እሱ ለስድስት ወር እንኳን ዮሐንስ መጥምቅን አጽናኝ ላከ። ለዚህ ነው በወንጌል መራህከን ነው ነቢያትን አዘዝከን ነው የሚለው። በወንጌል መራህን፣ እስከዚያም አጽናናህን በነቢያት ማለት ነው። ስለዚህ ዮሐንስ አፈወርቅ ቅዱስ እንደሚተረጉመው ነቢያት የተላኩት ይላል የታሰረ ሰው አይዞ የዛሬ ሳምንት ትፈታለህ ሲሉ ደስ ይለዋል። ስለዚህ ነቢያትም አይዟችሁ ክርስቶስ መስቶ ይፈታናል ሲሉ ህዝቡ እንዲጽናና፣ የተራበ ሰው ነገ ትጠግባለህ ሲሉት ደስ ይለዋል። ስለዚህማ ክርስቶስ መጥቶ ስጋውን ሊያጠግበን ነው እያሉ ሲናገሩ ህዝብ ይጽናናል። የታመመ ሰው አይዞ ነገ ትድናለህ ሲባል አቃቤ ሥራይ አማናዊ ባለመድኃኒት ክርስቶስ ነገ ይመጣል ሲባል ህዝቡ እንዲጽናና። ለዚህ ነው እኮ ዘልፈር የወለ እግዚአብሔር ወይ ታወክ፣ እግዚአብሔርን ሁልጊዜ ያዋለውና አልታወክም የሚሉት ይህን እያዩ ነበረ ማለት ነው። እዚህ በዚህ አጽናናቸው መጣ፣ እየቸኮለ መጣ። ከዚያ ምንድን ያደረገው መጥቶ ባህሪያችን ንጽሐ ጠባይ እመቤታችንን ጠብቆ በዘር በሩካቤ ሰው ሲጸነስ ሰይጣን እየተቆራኘ ኃጢአት ሲሰራ ይኖር ነበርና እንበለ ዘር እንበለ ሩካቤ ተጸንሶ ባህሪያችን ማረከው፣ ቀማው። መጀመሪያ ድንግል ማርያምን በንጽህና ጠበቃት። እንዲህ አድርጎ ጠብቆ እሷን ማረከና በእሷ ደግሞ ዓለሙን ማረከው። ስለዚህ ፈጥነህ ማርክ ተባለ። ከዚያ በኋላ ምንድን ነው ያደረገው? አንደኛ ባህሪያችን ነፃ ወጣ ከጉስቁልና ባለጸጋ ሆነ። ሁለተኛ ደግሞ ምንድን ነው ያደረገው? ሰው ከሃሌ ሁሉ እንዲሆን ሆነ። ባህሪያችን ነፃ ወጣ፣ ልጅነት ተሰጠን፣ ከስደት ተመለስ። ጉየተ ሕፃን አጉየ ወለ ሰይጣን፣ የሕፃኑ ስደት ሰይጣን ከሰው ልብ አሰደደው ይላል። በስደቱ ከስደት መለሰን። ይሄንን አደረገ። ስለዚህ ገና እንኳን በሶስት እኔ ይገርማል እኮ ተሰቅሎ ሰይጣንን እስከሚቀማው ድረስ እንኳን እስከዚያ ድረስ ደግሞ በስደቱ ማረከው ማለት ነው። በጽንስ ማረከው፣ በስደት ማረከው። ስለዚህ ስንጸነስ አምላክ ሰው ሆነ። አጋንንት ይቀልዱበት የነበረ ስጋ አጋንንትን የሚረግጣቸው ሆነ ማለት ነው። መላእክት፣ ስልጣናት፣ መኳንንት፣ ኃይላት የሚገዙለት ሆነ። አውሊዲስ ሊቀ ጳጳስ ዘሮም ሃይማኖተ አበው 39ኛው ክፍል ላይ ሲናገር አኮ መላእክት ዘይገንዩ ለሰው ይላል። መላእክት እኮ ለሰው አይገዙም ይላል። መላእክት ለምን አይገዙም? ለሰው አይገዙ፣ የሚገዙ ለእግዚአብሔር ነው። እንግዲያማ ክርስቶስን መላእክት ተገዙለት ከተባለ ክርስቶስ የባህሪ አምላክ ነዋ አለ። ስለዚህ የእኛን ስጋ መላእክት የሚገዙለት ሆነ ማለት። አንድ በአፄ ኃይለ ሥላሴ ዘመን መጽሐፍ የጻፉ አንድ ሰው ምን ብለዋል? ሰማይ በላይ ነኝ ብለህ አትኩራ፣ የእኛ ዘመድ በበላይ አለና አሉ። ምክንያቱም የእኛ ስጋ አርጓል ማለት ነው። አርጎ በላይ መላእክትን የሚገዛ ሆነ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ይህ ፍቱሐት ሱታፌ ዘይፈደፍድ እምቀድሙ የሚባል ነው። ከፊቱ የበለጠ ሱታፌ ጌትነትን ቅዱስ ቄርሎስ 71ኛው የሃይማኖተ አበው ክፍል ላይ ሲናገር
ለሊሁ አንገሰው ለስጋው ወረሰየው አሐደ ምስሌሁ ስጋውን ያነገሰው አብ ጨምሮለት መንፈስ ቅዱስ ጨምሮለት አይደል ራሱ ስጋውን አነገሰ ይላል ራሱ ስጋውን አነገሰ ከራሱም ጋር አንድ አደረገው በስላሴ ላይ አራተኛ ሳይጨመር አንድ አምላክ ሆነ ስለዚህ ስጋችን አምላክ ሆነ ከዚህ በላይ ምን እንፈልጋለን ስጋችን አምላክ ሆነ አዳምም ሰይጣንም እኩል አጥያት ነው የሰሩ አምላክነት ነው የፈለጉ ሰይጣን ንስሐ አልገባ ማምላክ አልሆነም አዳም ንስሐ ገብቷል አምላክ ሆኗል ስለዚህ እኛ አምላክ ሆነ የፈለገውን እኮ ነው እግዚአብሔር እኮ ቀጥቶ አይደለም የተወን የፈለግነውን ጭምር ነው የሰጠ አምላክነቱን ሰጠ ባህሪያችን ነፃ ወጣው ባርነታችን ተፋቀ መሰ ወልድ አጋዘክሙ ጉዛን አንተሙ ወልድ ነፃ ካወጣችሁ ነፃ ናችሁ ያለን ዮሐንስ 8 ላይ ይሄንን ነው ባህሪያችን ነፃ ወጣ ከዚያ ጀምሮ ስንጠቀልለው ምንድነው የሆነው ከስር ተፈታን ህመማችን ፈወሰን ራባችን አጠገበን ትምርተ ዋት ላይ የሚያስደንቃላል አባታቻችን ሐዋርያት በልመስጧጋያ መጻፍ ተናግረውታል በልመስጧጋያ ለማ ማለት አምላክ ህቡ ማለት ነው አጋያ ማለት ህቡ ማለት ነው ህልመ ማለት ደግሞ ትምርት ማለት ነው ሲተረጎም ስጦ ትርፍ ነው ብለው ይተረጉማሉ በልመስጧጋያ ማለት ስውር ትምርት ነው ለመናፍቃን የተሰወረ ትምርት ስለሆነ ማለት ነው ስለዚህ ትምርታችን የተከደነ ቢሆን እንኳን የተከደለ ለመናፍቃን ነው ይላል ቅዱስ ጳውሎስ ይሄንን አደረገ በዚህ በመጽዋጋያ ምንድነው የሚሉት የክርስቶስን ደም ሲናገሩ መስቴ መኮንን ተለያይቶም ተያይዞም ይፈታል ምን ማለት ነው ይሄ መስቴ መኮንን ማለት ነው ፈራጅ መጠጥ ማለት ነው የጌታ ደም ፈራጅ መጠጥ ማለት ምን ማለት ነው ጥም ይብቃ ብሎ የፈረደ ማለት ነው 5500 ይበቃል እንግዲህ ሰው አይጠማ ብሎ እኔ ልጠጣ ብሎ የፈረደ ደም ማለት ነው ጥም ይብቃ አንድም የፈራጅ መጠጥ መለኮታዊ ደም መለኮት የተዋደው ደም ማለት ነው እዚህ ጥማችን በደሙ ተቆረጠ ራባችን በስጋው ተቆረጠ እሱን አገኘን ከዚያ ይሄንን ሲጠቀልለው ማቴዎስ ወንጌል ምዕራፍ 4 ቁጥር 16 ላይ ሐዋርያው ሲጠቀልለው ምንድነው የሚለው ህዝብ ዘይነብሩ ውስተ ጽልመት ወጽላሎ ተሙት ብርሃን አብይ ሰረቀ ላይ ሊሆን በዚህ ይጠቀልላል ሲጠቀልል ምን ማለት ነው በጨለማ በክደት ጨለማ በሞት ጥላ ለነበረ ህዝብ ብርሃን ወጣላቸው ይሄን ልተርጉሙ ዲያብሎስን ይመስል ለነበረ ህዝብ ክርስቶስን መምሰል ተሰጠው ማለት ነው ስለዚህ አቤቱ ማን ያስተምረናል ብለን ጠየቅነው መዝሙር 4 ቁጥር 9 ላይ ተማሩ ምን ይሄ ብሎ መለሰልን እኔን መሰሉ አለን ስለዚህ መልካችን ተመለሰ ማለት ነው ፊት አቅም አጣን ምንም ማድረግ የማንችል ሆን ከዚያ መጣና ምን እንዳለን ሰምታችኋል አልቦ ዘይሳነክሙ ብሎ መለሰልን ማለት ነው የሚሳናችሁ ምንም የለም ማለት ተመልከቱ የሰናፍጫል ቅንጣት ያለ እምነት ቢኖራችሁ እንተራራ ተነቀል ብትሉት ይነቀላል አለና ምን ተራራ ብቻለና ሚሳናችሁ የለም ማለት ሚሳነው የለም ይባልኮ እግዚአብሔር ነበር በጸጋ ግን ለኛም ሰጠን ስለዚህ ካህሌ ሁሉ ተባልን ቅዱስ ጳውሎስ ምን እንዳለ ታውቃላችሁ ካህሌ አንሰ በዘውቱ አከለኒ በክርስቶስ ኃይልን በሚሰጠኝ በክርስቶስ ይሄ ነው ማለት ሁሉን የሚለውን ይረሳዋል ሰው ማለት ነው ይሄኮ ለምእመን የተሰጠኮ ነው እኔማ ማርያም የኔ አቅታታል ገብርኤልን ያቅተዋል ብሎ ሰው ሲጃጃል ይገርመኛል ለምእመን ራሱ ሁሉን ይችላል እኛ ራሱ ሁሉን እንድንችል አድርጎና ምንም የሚቸገረን እንግዲህ አለ ቅዱስ ዮሐንስ አፈወር ንስር ከፍ ብሎ በመብረሩ ከሆነ የሚደንቅ አለ እኔ የምበረው እስከአባሃሎ ወልደ ጓለማዊ ይነብር በየማናቡሁ ንስር የሚበረው እስከ ደመና ነው እኔ የምበር ግን እስከ ጽርሐ አርያም ነው ይላል ይህ ኃይል ተሰጠን አቅም አገኘን ስለዚህ ይሄን ኃይል ተሰጠን እንደገና ደግሞ አንድ ገጽ ሊሉ ነበሩ ምስጢረ ስላሴ ተገለጠ ለዚህ ነው የመቤታችን ድንግልና የምስጢረ ስላሴ መምህር ነው ምን ነው ቅዱስ ዮሐንስ አፈወርቅ እንደተናገረን አቀመ ማይተመ ድንግልና ከመትኩን መራሂተ ለሃይማኖት አባይ ለሃይማኖት ታላቁ ሃይማኖት ለቀዳማዊ ልደት መምህርት እንድትሆን ድንግልናዋን ጠበቀው ብሎ ይነግረናል ስለዚህ አንድ ገጽ ለሚል ምስጢረ ስላሴ ተገለጸለት በባርነት ለነበረ ልጅነት ተሰጠው በሲኦል ለነበረ ገነት ተከፈተለት በረሃብ ለነበረ ክርስቶስን ጠገበ በጥም ለነበረ ክርስቶስን ጠጥቶ ጠገበ ያለ ህግ ለሚኖር ወንጌል ተገለጠለት የሁሉ ተደረገለት የህይወት መንገድ ተከፈተልን በመጨረሻ ሲጠቀለው ምንድነው የሚለው ዮሐንስ ወንጌል ምዕራፍ 14 ላይ አንድ የሚገርም ቃል አለ ሁሉም ይገርማል ለዚህ ርስ የሚገርም ማለት ነው ምንድነው የሚለው እኔ እሄዳለሁ ሲላቸው የት ነው የምትሄዳሉት አዋሪያት እምሄድበትን አታውቁም መንገዱን ታውቁታላችሁ አላችሁ ግራ የሚገባ ይመስላል አይደል እመሄድበት አሁን አገሩ ከታወቀ መንገዱ ይታወቃል የዚህ ሀገር መንገድ በየት ነው እየተባለ እሱ ግን ምንድነው ያላቸው እመሄድበትን አታውቁም መንገዱን ታውቁታል አገር ሳይታወቅ መንገድ ይታወቃል ምን ማለቱ ነው አርጋቹ አታውቁም ማለቱ አርጋቹ አታውቁም
መንግሥተ ሰማያት የምትገቡበትን ወንጌል ግን ነግሬያችኋለሁ እያለ የምታርጉበትን ሕይወት ሰጥቻችኋለሁ። አሁን በፊት ግን አላረጋችሁም። ስለዚህ በጽንሳቱ ተጠምቆ ልጅነትን አብርሆተ ማያት ቀድሶተ ማያት ማኅፀነ ዮርዳኖስን ብሩህ አድርጎ እኛም ብሩህ አደረገን። ስለዚህ በስቅለቱ ካሰልን እዳችን ደመሰሰልን፣ ኃይለ ጥምቀት የምትባል ሰጠን። እሳት የምናጠፋባት፣ የአናብስት አፍ የምንዘጋባት፣ ዲያብሎስን የምናሸንፍባት፣ ሲኦልን የምንዘጋባት፣ መንግሥተ ሰማያት የምንገባባት በልጅነት አከበረን፣ ስልጣን ተሰጠን። በክርስቶስ የሁሉ ተደረገልን ማለት ነው። ፕሮፌሰር፣ ከልደት በዓል ጋር ተያይዞ አሁን የምዕራባውያን ባህል ወደ እኛ ሀገር እየገባ ይታያል። በተለይ የገና አባት የነጮቹን ባህል አከባበር እኛ እያከበርን የገና ዛፍ የሚሉ ነገሮችን ወደ ኢትዮጵያ እየመጡ ነው እና ይሄን እንግዲህ ምዕራቡን ዓለም በደንብ ታውቀዋለና የምዕራቡ እየናፈቀን የእኛን ይኸው የሊቃውንቱን ማህሌቱን ትተን ወደዛ እየሄድን ነው እና ምንድን ነው እሱ የገና አባት ምንድን ነው? የገና ዛፍ ምንድን ነው? እንዴት ነው የምናስወግደው? እንደምን አደራችሁ? እግዚአብሔር አምላካችን እስከ ሰዓት ድረስ ስላደረሰን የተመሰገነ ይሁን። የገና አባት ምንድን ነው? የገና ዛፍ ምንድን ነው? እንዴትስ ማስወገድ እንችላለን የሚለውን ብዙም የሚያውቀው ሰው ያለ አይመስለኝም፣ እውነቱን ለመናገር ከሆነ። ምክንያቱም አመጣጡ ከተለያየ አቅጣጫ ነው። አሁን የክሪስመስ ትሪ የሚባለው ወይ ደግሞ የገና ዛፍ የሚባለው ስለ ገና ዛፍ እንወቅ ብላችሁ ብታነቡ ብዙ የተለያዩ በአፈታሪክ ደረጃ የተጠቀሱ ወይም ደግሞ በጽሑፍ ደረጃ ራሱ ሊሆን ይችላል ተብለው የሚነገሩ ነገሮች አሉ። ከዛ ውስጥ ተደጋግመው የሚነገሩ ነገሮች ብዙ ጊዜ እውነታ ሊኖራቸው ይችላል ወይ ደግሞ ሁሉም ሰው ይቀበላቸዋል ተብለው ስለሚታመኑ ብዙ ጊዜ እነሱን ነው በጽሑፍ ላይ የምናነበው ማለት ነው። የገና ዛፍ በአሁኑ ሰዓት በዚህ በምዕራቡ ዓለም እኔ በምኖርበትም በአውሮፓም በተለያዩ ሀገሮች ላይ ገና ከመምጣቱ በፊት ስለ ገና መምጣት ወይ ደግሞ ስለ ልደት የሚታወጅበት ልደት እየደረሰ ነው ተብሎ ሰዎች እንዲያውቁ የሚደረግበት እንደው እንደ ምልክት አድርገው የሚጠቀሙበት ነው። ታሪኩ ከሁለት አኳያ ነው የሚታየው። የመጀመሪያው አህዛባውያን ብዙ ጊዜ ያላመኑ ሰዎች በዓልን ለማክበር በሚያስቡበት ጊዜ ዛፍ እየቆረጡ ብርሃን ሊሰጥ የሚችል ወይ ደግሞ እንደ መብራት እንደ መቅረዝ አድርገው ከሚያስቀምጡት ነገር ላይ ያንጠለጥሉት ነበር የሚል አንድ ታሪካዊ አነጋገር አለ። ይሄ ቀደም ብሎ በ14ኛው መቶ ክፍለ ዘመን አካባቢ ይደረግ የነበረ ነው። ከዛ ቆይቶ አሁን ምስራቅ አውሮፓ በሚባለው በተለይ ኢስቶኒያ እና ላቲቪያ ብለው በሚጠሩ የምስራቅ አውሮፓ ክፍሎች ነው እንግዲህ መጀመሪያ ዛፍን ቆርጦ የገና በዓል በሚደርስበት ጊዜ በአደባባዮች ላይ ማስቀመጥ የተጀመረው። እንግዲህ በዛን ሰዓት ማንኛችንም አልነበርንም። የነበሩ ሰዎች በተደጋጋሚ ጽፈው ያለፉትን ነው ለመንገር እየሞከርኩ ያለሁት። ይሄ የሆነው በ15ኛው መቶ ክፍለ ዘመን መጀመሪያ አካባቢ ላይ ነው እና በየአደባባዮች ላይ ነበር ይደረግ የነበረው። ከዛ በኋላ ወደ ቤት የገባው በማርቲን ሉተር አማካኝነት ነው። እሱ ያው ከካቶሊክ ቤተክርስቲያን አፈንግጦ ከወጣ በኋላ ሉተራውያን የሚባለውን የእምነት ክፍል የመሰረተ ነው። ስለዚህ ወደ ቤት ይዞት የገባ ሉተር ነው ይባላል። ስለዚህ ሉተራውያን ያመጡት ነው ተብሎ ነው የሚነገረው። አሁን በታሪክ ስንመለከት በቤተክርስቲያን ታሪክ ሉተራውያን ከካቶሊክ ቤተክርስቲያን ነው አፈንግጠው የወጡት። ነገር ግን
በ1980ዎቹ መግቢያ ላይ የካቶሊክ ቤተክርስቲያን ይሄንን ዛፍ የህይወት ዛፍ ምሳሌ ነው ብላ በበዓል ላይ ወይ ደግሞ በገና በዓል ላይ ተናግረዋለች። በዛን ሰዓት የነበረው የካቶሊኩ ፓፓ ወይም ደግሞ ጳጳስ ጆን ፖል II የሚባለው ማለት ነው እሱ የህይወት ዛፍ ምሳሌ ነው ብሎ በዘፍጥረት ምዕራፍ 2 ላይ ያለውን ጠቅሶ የተናገረው በተለያዩ የቤተክርስቲያናት ታሪክ ጸሐፊዎች ዘንድ ተጽፎ እናገኛለን። በካቶሊኮችም ራሳቸው ጽፎ አስቀምጠውታል። ይሄ ነው እንግዲህ አመጣጡና አሁን ዴኮሬት አደራረጉ የመሳሰሉት ነገሮች የተለያየ መጽሐፍ ቅዱሳዊ ትርጉም ለመስጠት ብዙ ሙከራዎች አሉ። እና ይሄ ነው ታሪካዊ አመጣጡ ማለት ነው። እንግዲህ ከዛ በኋላ አሁን ታሪኩን ስናነብ ከምስራቅ አውሮፓ ተነስቶ ወደ ጀርመን ያው ሉተር ጀርመናዊ ነው እንደምታውቁት ወደ ጀርመን የገባው ምናልባት በዛን ሰዓት በነበረው ንግድ ይሄ የባልቲክ ሲን ተከትሎ የባልቲክ ወንዝን ወይ ደግሞ ውሃን ተከትሎ ወደ ጀርመን ገብቶ ይሆናል ይባላል። እንግዲህ በአሁን ሰዓት በተለይ ባደጉ ዓለሞች ላይ አገሮች ላይ በጣም ትልቅ ዋጋ ያለው ትልቅ ወጪን የሚጠይቅ የገና አከባበር ቢኖር እሱ ዛፍና ከሱ ዛፍ ጋር የተገናኙ ነገሮች ናቸው። አሁን እኔ የማየው ከዛፉ ጋር ያለው ነገር አይደለም። በርግጥ በቤተክርስቲያን እንግዲህ የኛ ሊቃውንት ስለዛ የሚጠቅሱት የመጽሐፍ ቅዱስ ክፍል ይኖር አይኖር ምናልባት እነሱ በኋላ ሊናገሩበት ይችላሉ። ግን በሌሎቹ የቤተክርስቲያን ምሁራን ዘንድ የሚነገረው በትንቢተ ኤርሚያስ ምዕራፍ 10 ላይ ያለው ነው። አይጠቅምም የሚሉ ሰዎች የሚያመጡት ማለት ይዛ ላይ ዛፍን ትቆርጣላችሁ ምስልንም ትሰራላችሁ ይሄ ሁሉ አይጠቅምም የሚል አነጋገር አለ። ስለዚህ ያው የክርስማስ ዛፍም ያው የሚቆረጠው ዴኮሬት የሚደረገው እንደው እንደ አምልኮን ሊሆን ስለሚችል ነው የሚሉ ብዙ ቤተክርስቲያናት ያንን አይቀበሉትም። አሁን ለኔ ችግር ያለው ብዬ ማስበው ገና የክርስቶስ መወለድ ምክንያት ሆኖ ይያለ የክርስቶስ ልደት ከማክበር ይልቅ በክርስቶስ መወለድ የተገኘው ልጅነት ከማሰብ ይልቅ በአሁኑ ሰዓት የገና በዓል በጣም ኮመርሻላይዝድ ሆኗል። በጣም ንግድ አስገኝ ገቢ አስገኝ ስለሆነ አሁን እንደው ምናልባት እዚህ ሀገር ይሆናል እንጂ እኔ በመኖርበት አካባቢ ሜሪ ክርስማስ እንኳን ብሎ የሚናገር ሰው እየጠፋ ነው። በዛ ቦታ ምንድን ነው ሰምታችሁ ታውቃላችሁ የሚባለው? ሃፒ ሆሊዴይስ ነው የሚባለው። እሱን ቃል ሰምታችሁት እንደሆነ ሃፒ ሆሊዴይስ ማለት እንግዲህ ሁሉንም ለማስደሰት የሚያምነውንም የማያምነውንም ያው የፈረንጆቹ ክርስማስ ከጀመረበት ከተከበረበት ከዲሰምበር 25 ጀምሮ አዲሱ ማመት ጃንዋሪ 1 ስለሚከበር በዛን ሰዓት ሰው ስራም ስለማይሰራ ሃፒ ሆሊዴይስ ነው የሚባለው። አሁን ሳንታ ክሎዝን ብንመለከት የተለያዩ ሰዎች የተለያዩ ትርጉም ይሰጡታል። ደግነት ነው ብለው የሚተረጉሙ አሉ። ደግነት ደግሞ ሃይማኖት አይከለክልም የሚሉ አሉ። ለህፃናት ነው የመጣ ህፃናትን ለማስደሰት ነው ስጦታ ለሌላቸው ሰዎች ሊሰጥ ነው የመጣ የሚባል ነገር አለ። እውነቱን ለመናገር ስለ ሳንታ ክሎዝ አመጣጥ ብዙ የተጻፈ ነገር ስላለ የትኛው በትክክል ይገልጸዋል የሚለውን ነገር እኔም አላውቀው። ግን አብሮን ስላደገ አሁን ብዙ ጊዜ ሳንታ ክሎዝ በሚመጣበት ጊዜ ከንግዱ ጋር የተገናኘ ነው። ለልጆች ስጦታ ይዞ ነው የሚመጣ። አሁን ችግሩ የሚታየኝ እዚህ ላይ ነው። እኔ ምንድነው የሚደረጉት ምልክቶች ሃይማኖታዊ አታችመንታቸውን እየለቀቁ ወደ ንግድና ገንዘብ ወደሚያስገኝ ነገር በሚሄዱበት ጊዜ ከሃይማኖት እየወጣን ነው የምንመጣው። እና ይሄ ኮመርሻላይዝ መደረጉ ነው ለእኔ ትልቁ ችግሩ። ገናን አሁን እንግዲህ እኔ በምኖርበት በካናዳ ስለ እግዚአብሔር የሚነገር ነገር የለም፣ ጠፍቷል። በየሾፒንግ ሞሉ ብትሄዱ፣ በየቤተ ክርስቲያኑ ብትሄዱ በጣም ጥቂቶች ናቸው። ጥቂትም እንደው ትንንሽ ቀደም ቀደም ብለው ያሉት አብያተ ክርስቲያናት ናቸው እንደው ስለ ገና ስለ ክርስቶስ መወለድ የሚናገሩት እንጂ ስጦታ ሲሰጣጡ፣ ሲጠራሩ፣ ሲበሉ፣ ሲጠጡ፣ ሲዝናኑ፣ ሲያርፉ ነው የምንመለከተው። ያ አሁን ከሃይማኖት እያወጣቸው የመጣው ነገር አንዱ ችግር እሱ ነው። እና አንድን ነገር በምልክት ሰጭነቱ ለዚህ ነው የማከብረው ብሎ
መቀበሉ ላይ ሳይሆን ችግሩ ያ ምልክት ሰጭ ነው የተባለው ነገር ግን እንደው የታቀደለት ነገር መስመር ዘሎ ያልሆነ ከሃይማኖት የሚያጣ ነገር ሲመጣ ትርጉም ያጣው ለኔ ዛ ላይ ነው ያለው እና የኔ ስጋቴ ምንድነው ወል ስጋትም ሳይሆን እነሱንም አልጠቀማቸውም ስለዚህ ምን በስጋት ደረጃም አይደለም አሁን ባለው ሁኔታ ነው የምንመለከተው የለም አይነገርምና ብዙ ጊዜ ስለ ክርስማስ በሚነሳበት ጊዜ ዛፉ ላይ ያለውም ነገርም ትርጉም ሲሰጠው አይታይም የገና አባት የሚባለውም ትርጉም ሲሰጠው አይታይም ስለ ገና አባት ደግ ነው ይላሉ እንግዲህ ደግነትን ከሃይማኖት ጋር ምናገናኘው ከሆነ እግዚአብሔርን አውቀው ከሆነ ወደዛ የሚሄዱ ጥሩ ነው አሁን የባል ወደዚህ እየመጣ ነው ወደኛ አሁን ምንም ትርጉም ይሰጠው ምንም ትርጉም ይሰጠው የኛ ያልሆነ ነገር የኛ አይደለም ብለን ነው መቀበል ያለብን አሁን እነሱ ምን ይተረጉሙታል አይደለም መቼም ላምጭ አይገደው ነው አይደል ላመጡት ነገር የሆነ ትርጉም ይኖራቸዋል እነሱ በዚህ ምክንያት ነው ያመጣ ነው የሚሉት ማለት ነው ግን እኛ ያ ነገር ስለማይገልጽን ማለት ነው ገናን የምናከብርበት የራሳችን ማንነት ስላለን ልደትን የምናከብርበት የራሳችን ማንነት ስላለን ቤተክርስቲያናቱ ዝማሬው አገልግሎቱ ሰፊ የሆነ ስላለን እኛ ስለ ክርስቶስ መወለድ የሚያስታውሰን ተጨማሪ ነገር አያስፈልገንም ይሄ ነገር እየቆየ ምንድነው የሚሆነው በእኛም አካባቢ ስንመለከት እንኳን ኮመርሻል እየሆነ ነው አሁን ዛፍ በሌለበት ቦታ ላይ እንኳን የአረንጓዴ ፕላስቲኩ እየመጣ በየሱቁ ብትሄዱ እኮ የምታዩት እሱን ነው እና እኛም የሚያስታውሰን ነገር ስላላጣን በመስቀሉ በገዳማቱ በአባቶቻችን በቤተክርስቲያን ውስጥ የምናስታውስበት የክርስቶስ ልደት ስላላጣን ይሄ ተጨማሪ ነገር ያስፈልገናል ወይ ነው ቫልዩ አለው ወለ ህይወታችን ነው ቫልዩ የማይሰጥ ነገር ከሆነ አያስፈልገንም ሌሎች ስላደረጉት የግድኛ ማድረግ የለብንም አሁን የገና አባትና ወይ ደግሞ የክርስማስ ትሪ ሳይሆን ሌሎችም ነገሮች እንደ ስልጣኔ ምንጭ እየተቆጠሩ ከየት እንደመጡ ከየት እንደተነሱ ካለማወቅም አውቀንም ደግሞ ጥሩ ነው ብለን ከመቀበል የተነሳ እንደው የራሳችን ማንነት የሆነው ነገር እየተውን የሌሎች እንደ ብርቅ እየመሰለን ብዙ የምንሄድ ሰዎች አሉና በእኔ አመለካከት እነሱ የተመቻቸውን ትርጉም ይስጡት እኛ ግን የራሳችን የሆነ ማንነታችን የምንገልጽበት የኛ ነው ብለን የተቀበልነው ነገር ስላለ በዛ ያለንን ነገር ዘን ብንሄድ የበለጠ እንጠቀምበታለን ለምን ቤታችን ውስጥ ሳንቸገር ሳናጣ የሰው ብድር ፍለጋ ለምን ሄድን ነው ይሄን ያህል ሀብት ያላት ቤተክርስቲያን አሁን ስለ ክርስቶስ ልደት አዲስ ሌላ ምንም ምልክት አያስፈልገንም በቃ ያለን ይበቃናል ከሰባሰገል ከነገስታት ውስጥ ኢትዮጵያውያን ነበሩ ወይ መልካም በጌታችን በኢየሱስ ክርስቶስ ልደት ጊዜ የገበሩልህ ለግብሬ ተነሱ ነገስታት 12 ናቸው ከግብሬ ደረሱ ግን 3 ናቸው ሶስቱ ማንቲሱማር በዲዲ ያሳ መሊኩ ይባላሉ በሌላ አጠራር ከነዚህ ከሶስቱ ውስጥ አንዱ ኢትዮጵያዊ ንጉስ ባዚል ነው ትርጓሜ ዳዊት መዝሙር 71 ላይ የምስራቅ ነገስታትን የተርሴስና የደሴቶች ነገስታት ይላቸዋል የኛው ንጉስ ደግሞ የሳባ ንጉስ ብሎ ይጠራዋልና በዚህ በታሪክ ውስጥ እነዚህ ናቸው ሲነሱ እግዚአብሔር ባወቀ እነዚያን በኮከብ ነው የመረጣቸው እነዚህን ደግሞ ትንቢቱ መድረሱን አውቀው ነው የተመረጡት ሁለቱ አወጣጣቸው ይለያያል እነዚያ አስቀድሞ ጀረደሽ የሚባል አባይ ተነበራቸው ጣቢን ፈላስፋ ነበርስ እግዚአብሔር ፈቅዶ ስጋውየውን ለእስራኤል ወይም ደግሞ ለነጋሾች አልገለጸውም ሌሎችም ገልጿል እንደነበለ አምላክም ገልጿል እና ድንግል በሰሌዳ ኮከብ ተቀርጻ ተጽፋ ተሰላ ህፃኗን ታቀፋየ የነገር ይሆናል ደግ ነገር ነው ሳይደረግ አይቀርብሉ ወዲያው በሰሌዳ በብርት ቀርጾ አስቀምጠው እንዲህ ያለ ኮከብ ሲወጣ እንድትገብሩለት ብራቸው ነው ይወጡ እነዚያ የኢትዮጵያው ንጉስ ደግሞ የተነሳው ትንቢቱ መድረሱን ሱባኤ ተቆጠረው ሱባኤ የተነገረው ትንቢት ዘመኑ መድረሱን አውቆ ይገባዋል ብሎ ነው ይወጣው እነዚያ ምሳሌ አልተነገረላቸው እነዚህ ይሄ ግን ምሳሌ ነበሩ ኢትዮጵያዊ ንጉስ ንግስተ ሳባ አስቀደመ አማሃ እጅ መንሻ ይዛ ለሶሎሞን ሄዳለች ሶሎሞን የወለደ እግዚአብሔር ምሳሌ ነው ንግስተ ሳባ ደግሞ የሰባ ሰገል አምሳል ናት አማሃው ደግሞ ወርቅ ጣን ከር ያገቡለት አምሳል ነው ስለዚህ ይሄ ቀድሞም ንግስተ ሳባ የሄደችው ለዚህ ምሳሌ ነው የሚለውን ያውቃሉ ስለዚህ በዚህ ምክንያት ወደ ኢየሩሳሌም ሄዶ ከገበሩለት ነገስታት አንዱ ንጉስ ባዚል ነው ይሄደው ሱባኤው መድረሱን መፈጸሙን አውቆ ነው የሄደው እንዴት ተገናኙ እግዚአብሔር አወቀ በአዚ በመስበኩል መስ ማለት ከሩቅ ምስራቅ ወደ ኢየሩሳሌም መግቢያው በሮ ላይ ተገናኝተው ሁለቱም ነገስታት ገብቷል ምክንያቱም ከዚያ አስቀድሞ ፍቅር አልነበራቸውም ነገስታት ለጌታ አለት ግን ፍቅር ስለመሰረቱ
አንድ ላይ ሆነው ገብተው ገብረውለታል። ይሄን ማሳየው ሁለቱ ነገስታት ከሩቅ መስራቅ የመጡት ወርቅና እጣን ነው የገበሩለት። የኢትዮጵያው ንጉስ ደግሞ ከርቤ ነው የገበሩለት ይገበረለት። ከርቤ ንግስተ ሳባ ወደ ሰሎሞን ስትሄድ ይዛ ከሄደችው የሽቱ አይነት አንዱ ከርቤ ነው። ስለዚህ ከዚያ ነው ይዞ የሄደው ማለት ነው። እና አዎ በትክክል ነው። ሊቀ ሊቃውንት አለቃ እያሌው ታምሩም የኢትዮጵያ እምነት በሶስቱ ህግጋን በሚለው መጽሐፋቸው ላይ በትክክል ኢትዮጵያዊ እንደሆነ አንዱ አሳይተዋል። ስለዚህ ኢትዮጵያዊ መሆኑን ትንቢትም አለ ምሳሌም አለ መጽሐፍ ቅዱስም ተናግሯል። የሳባ ነገስታት እንደሚገብሩ የሳባ ነገስት ማን ነው ከተባለ የግድ ኢትዮጵያዊ ነው የሚሆን የግድ ማለት ነው። እንዲሁም ይህን ሲናፍቁ ስለኖሩ ነው። መልከጼዴቅም ዘር ይጠይቀው ነበረ። ወደ ግብፅ የመጣበት ምክንያት ክርስቶስም አንዱ ይሄ ነው፣ ይፈልጉት ስለነበረም ማለት ነው። እና ለዚህ ገብሮለታል። በዚህ ምክንያት የተከናወነ ነው። በታሪክ ደረጃ ሶስቱ ብቻን ነው የምናውቃቸው። ልክ እልፍ እልፍ ሰራዊት ወይም ደግሞ አስር አስር ሺህ ሰራዊት ይዘው የመጡ ሌሎቹን ዘጠኙን በትርጓሜ በመጻሕፍት በሌሎች እናገኛቸዋለን። ደቂቀ ነቢያትም ወተንሥኡ ሰባቱ ሎሎት ወሰመንቱ ሰራዊት፣ ስምንት ሰራዊት ሰባት ሎሎት እያለ ይቀጥላል። እና ንጉሠ ነገሥት የደረቡ አሉ፣ ያልደረቡ አሉ። ንጉሠ ነገሥታቸው ፍርሻውር ነው የሚባለው። የተመለሱበት ምክንያት ከወደ ኋላቸው ጦር ተነስቶባቸው ስንቅም አልቆባቸው፣ በሌላም ደግሞ ኢየሩሳሌም እንኳን ለዚህ ሁሉ ሰራዊት ለውሃ፣ ለቀለብ፣ ለፈረሶቻችሁ ሳር ልትበቃ ለመሳፈሪያም አትበቃችሁም ብለዋቸው ነው። ምስጢሩ ግን ለዚህ ለልደቱ ምስጢር አልበቁም ነበር። ስላልበቁ ተመልሰው ሂደዋል። የተነሱ ብዙ ናቸው። ወንጌልም በኋላም እንዲያውም መድኃኔ ዓለም ሲያስተምር የተጠሩ ብዙዎች ናቸው፣ የመጡ ግን የተመረጡ ጥቂቶች ናቸው ያለ ይሄንን ታሪክም ጭምር ይዞ ነው ማለት ነው። በዚህ ምክንያት ነው የተገባ። ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።